ዓለም ደረጃ ያጋጠመውን የኮሮና ቫይረስ ወይም ኮቪድ-19 የሚባለውን አዲሱን ቫይረስ በሚመለከት በሀገር ደረጃ ጉዳዩን በየወቅቱ የሚከታተል ቴክኒካል ኮሚቴ በኋላም ሚኒስትሪያል ስትሪንግ ኮሚቴ ተቋቁሞ ሲሰራ እንደቆየ ይታወቃል። አሁን አዳዲስ ሪፖርቶች እየመጡ ከመሆኑ ጋር ተያይዞ በዓለም አቀፍ ደረጃ በአፍሪካ ደረጃ እና በኢትዮጵያ ደረጃ ይህ ቫይረስ እያስከተለ ያለውን አደጋ እንዴት መከላከል እንደምንችል ዘርዘር ያለ ውይይት አካሂደናል። በውይይታችን የተገነዘብነው ነገር በጥቅሉ ቫይረሱ እያስከተለው ካለው አደጋ በላይ ሰዎች በፍርሃት የተጠቁ ያሉት ጥቃት ከፍተኛ መሆኑን ፍርሃት ብቻ ሳይሆን ፍርሃት የወለደው ደግሞ ጥንቃቄ አለማድረግ ለጥንቃቄም አለመትጋት ተጨማሪ አደጋ እያስከተለ መሆኑን በመረጃ ለመወያየት ችለናል። እስካሁን ዓለም ላይ በሽታው ካጠቃቸው 100 ሰዎች ውስጥ 80 ሰው ምንም አይነት ሕክምና ሳይደረግለት በጉንፋን መልክ ራሱን በማከም የሚድን ሲሆን 20% የሚጠጋው ተጠቂ ክፍል ወደ ሆስፒታል ሲሄድ 15% ገደማው መጠነኛ ሕክምና ተደርጎለት ወደ ቤቱ የሚመለስ መሆኑን ማየት ተችሏል። እንግዲህ የሚያሳየው 95%ቱ ልክ እንደ ጉንፋን እንደ ቶንስል ተይዞ ራሱን በማከም ወይ መጠነኛ ድጋፍ ተደርጎለት የሚመለስ ሲሆን 5%ቱ የመተንፈሻ አካሉ ሲጠቃ ተጨማሪ የሕክምና እርዳታ የሚሻ ሲሆን ዓለም ላይ እስካሁን ቫይረሱ ካጠቃቸው ሰዎች ከ3% በላይ ለሞት አደጋ የተጋለጡ አይደሉም። 3% ሞቱ ምንላቸው በእድሜ እና ተጨማሪ በሽታ ያለባቸው ከእድሜ አንጻር ሸምገል ያሉ ሰዎች እና ተጨማሪም እንደ ስኳር፣ ደም ብዛት፣ ሌሎች በሽታዎች ያለባቸው ሰዎች ተጨማሪ ቫይረስ ያጠቃቸው ለመከላከል እና ከዚያ ጥቃት ራሳቸውን ለማዳን ስለሚቸገሩ በጥቂት ሰዎች ላይ የሞት አደጋ ያስከተለ መሆኑ ለመገንዘብ ተችሏል። ኢትዮጵያ ውስጥ ወይም አፍሪካ በጥቅሉ እስካሁን ያለው ምልክት ወደ ኖርዝ ጫፍና ወደ ደቡብ ጫፍ ከሚታየው ምልክት ውጭ በመካከለኛው አፍሪካ የመንሰራፋት ቁጥሩም በጣም ዝቅተኛ ነው። ሁለተኛ፣ በዚህ አህጉር ውስጥ በጠቀስኳቸው አካባቢዎች የሚኖረው ማህበረሰብ አብዛኛው እድሜው ከ70% በላይ ወጣት የሚባል በመሆኑ የጥቃት ደረጃው እንደ ሌሎቹ የከፋ ለመሆኑን ለማየት ችለናል። ወደኛም ሀገር ሲመጣ እስካሁን 5 ሰዎች በቫይረሱ መጠቃታቸውን ያረጋገጠን ሲሆን ከነዚህ ውስጥ 3ቱ የውጭ ዜጋ ናቸው። አንደኛው እነዚህን በትራንስፖርት ሲረዳ የነበረ ኢትዮጵያዊ ነው። ሌላው በዱባይ ነዋሪ የሆነና ከዱባይ የመጣ ኢትዮጵያዊ ነው። እነዚህ 5 ሰዎች ያሉበትን ስታተስ ለመገንዘብ ሙከራ ስናደርግ 5ቱም በሚያሰጋ ሁኔታ ላይ የሌሉ ምልክቱ ብቻ የታየባቸው በተለይ ደግሞ ኢትዮጵያውያኑ ፖዚቲቭ ከመሆናቸው በላይ ተጋኖ የሚታይ እና ለሕይወታቸው አደጋ የሚያስከትል ነገር እስካሁን እንዳልታየ ለመገንዘብ ተችሏል። ከዚህ አንጻር መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የእኛ የአኗኗር ሁኔታ ጉንፋን ለመከላከል እና አብሮ ለመኖር እስካሁን የነበረን ልምምድ ይህንን ቫይረስ ለመከላከል የሚሰጠን ተጨማሪ አድቫንቴጅ እንዳለ ሆኖ የመጣው በሽታ እንዳይገለን ካለን ፍራቻ የተነሳ ሙሉ እንቅስቃሴያችን ገድበን የሀገር ኢኮኖሚ፣ የሀገር ህልውና እና ብዙ ሰዎች በሌላ መንገድ የሚሞቱበትን ክፍተት እንዳንፈጥር
ጥንቃቄ የተሞላበት ቫይረሱም አደጋ እንዳያስከትል ከቫይረሱ ፍራቻና ሽሽት ሌላ አደጋም እንዳያጋጥም ጥንቃቄ የተሞላበትና በእውቀት ላይ የተመሰረተ ውሳኔዎች መወሰን አስፈላጊ መሆኑን በነበረን ውይይት ልንግባባ ችለናል። ይህንን አጠቃላይ ነገር ካየን በኋላ አሁን ለጊዜው ባለው ሁኔታ በኢትዮጵያ ውስጥ ሰፋ ያለ ቁጥር ያለው ስብሰባ የሚያካሂዱ የመንግስትም የግልም ተቋማት ስብሰባ ለሚቀጥሉት 2 ሳምንታት ለውጥ ተገንዝበን አዲስ መረጃ እስክናመጣ ስብሰባዎች እንዲቋረጡ፣ ምናልባት ቁጥራቸው አነስ ያለ እና ለቁጥጥር የሚመች ንጽህናቸው ለመቆጣጠር የሚመች ስብሰባዎች ካሉ በጤና ጥበቃ እውቅናና ክትትል የሚደረጉ ሲሆን ከዚያ ውጭ ያለው ስብሰባዎች ግን ለጊዜው እንዲገቱ የወሰንን መሆኑን፣ ኮንፈረንሶች፣ ስፖርት ማዘውተሪያ ቦታዎችና ስፖርታዊ እንቅስቃሴዎች ፕሪሚየር ሊጉን ጨምሮ ለ2 ሳምንታት እንዲቆሙ የተወሰነ ሲሆን ትምህርትን በሚመለከት እስካሁን ባለው መረጃ ወጣቶች፣ ታዳጊዎችና ህጻናት በቫይረሱ የመጠቃት እድላቸው በጣም ውስን መሆኑን የተገነዘበን ቢሆንም በእኛ የአኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ የትራንስፖርት ሁኔታ ችግር ስላለበት እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ ሀይ ስኩሎች ከዛሬ ጀምሮ ለ2 ሳምንታት እንዲዘጉ የወሰን ሲሆን ዩኒቨርሲቲዎች በያሉበት ካምፓስ እንዲቆዩ፣ በያሉበት ካምፓስ አስፈላጊው የጤና የንጽህና እና ክትትል ስራዎች እንደሚሰራ፣ የትምህርት ስርዓቱን በሚመለከት በተለያየ መንገድ የትምህርት ሚኒስቴር በሚያወጣው መመሪያ መሰረት በሩማቸው ሆኖ መማር የሚችሉባቸውን መንገዶች ለማመቻቸት የከፍተኛ ትምህርት ሚኒስቴር የሚያወጣቸውን መመሪያዎችና አሰራሮች እንዲከታተሉ፣ እነሱን ካሉበት መበተኑ ግን ተጨማሪ አደጋ ሊያስከትል ስለሚችል እዛው ኮንቴን ማድረግ እና ጤናቸውን መጠበቅ ይበልጥ የተሻለ መሆኑን የተግባባንበት ሲሆን የሃይማኖት ተቋማት የሚያደርጓቸውን ሰብሰብ ያለ የአምልኮ ስርዓት ለሚቀጥሉት 2 ሳምንታት ከግምት ውስጥ አስገብተው ቢቀንሱ ወይም ሌላ መንገድ ቢከተሉ የሚሻል መሆኑን፣ በሃይማኖት ተቋማት፣ በስፖርት፣ በትምህርት ቦታ ሰዎች ሰብሰብ ብለው ጥንቃቄ በጎደለው መንገድ በሽታው እንዳይዛመትና የሞት አደጋው ውስን እንኳ ቢሆን በሰዎቻችን ላይ ፍርሃትና ጥርጣሬን ስለሚያነግስ በሽታውን ለመከላከል እንድንችል እንደዚህ አይነት መድረኮች መቀነስ አስፈላጊ እንደሆነ ታምኖበታል። ከዚህ በተጨማሪም የንጽህና ዘመቻ ማድረግ ያስፈልጋል። ቫይረሱ በባህሪው በአየር ላይ መጓዝ የማይችል በንክኪ ከአንዱ ወደ ሌላ ሰው የሚያልፍ በመሆኑ በየጊዜው እጃችንን በሳሙና መታጠብ፣ አፋችንን ፊታችንን በእጃችን ባለመንካት በከፍተኛ ደረጃ ቫይረሱን ለመከላከል የሚያስችል ሲሆን ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ታች ባለው የመንግስት እርከን እንዲሁም የሲቪክ ማህበራት፣ የሃይማኖት ተቋማት እና የትምህርት ተቋማት የንጽህና ዘመቻውን ራሳቸውን በማድረግ ሰውን በማንቃትና በማስተማር ግንባር ቀደም ሚና እንዲጫወቱ የተወሰነ ሲሆን መንግስት በቅርቡ የብልጽግና ፓርቲ የወሰነውን ገንዘብ እንዲሁም ከገንዘብ ሚኒስቴር ተጨማሪ ገንዘብ በመመደብ ሳሙና፣ አልኮል እና ማስክ አስፈላጊ በሚባሉ ቦታዎች በስፋት ለማሰራጨት ከዛሬ ጀምሮ የሚሰራ መሆኑን የተግባባን ሲሆን በዚህ የቫይረስ ስርጭት ምክንያት በእጃቸው የገባ የሳሙና ወይም የማስክ የአልኮል ነጋዴዎች ልክ ሀገር ላይ ጥቃት እንደተፈጸመ ተገንዝበው ህዝቡ በከፍተኛ ኃላፊነት የሚተባበሩበት የሚያግዙበት ጊዜ እንጂ ተጨማሪ ሀብት ለማግኘት የሚጥሩበት ጊዜ እንዳልሆነም ከዚህ አንጻር
የንግድ ሚኒስቴር ከፍተኛ ቁጥጥር እንዲያደርግ የተወሰነ ሲሆን መንግስት በራሱ ወጪ አስፈላጊ የሚባሉ የንጽህናና የመከላከያ ማቴሪያሎች ገዝቶ ለመላው ህዝባችን ማቅረብ የሚቸገር ቢሆንም ወሳኝ በሆኑ ቦታዎች ላይ በተለይ በከተማ አካባቢ በየቦታው የአልኮል የሳሙናና የንጽህና መጠበቂያ ማቴሪያሎች የአዲስ አበባ ከተማ ከጤና ጥበቃ ሚኒስቴር ጋር በመተባበር ከዛሬ ጀምሮ የሚሰራ መሆኑን የተግባባን መሆኑን ለመግለጽ ነው። በተጨማሪም የተማሪዎች ትምህርት ቤት አለመሄድ በትራንስፖርት ስርዓቱ የሚጨምረው በማቃለል ደረጃ የሚያስገኘው አድቫንቴጅ እንደተጠበቀ ሆኖ የመንግስት መኪናዎች መላው የፌዴራል እና የአዲስ አበባ ሰራተኞች ከጠዋቱ አንድ ሰዓት ተኩል ወደ ስራቸው ከገቡ በኋላ ሁሉም የመንግስት መኪናዎች የትራንስፖርት መጨናነቅን ለመቀነስ ከሁለት ሰዓት ጀምሮ ህዝቡን ሰርቪስ በመስጠት እንዲያገለግሉም የተወሰነ መሆኑን መግለጽ እንፈልጋለን። ይህ ማለት በአንድ ባስ ወይም ባቡር በርከት ያሉ ሰዎች ገብተው መጨናነቅና በቀላሉ በሽታው እንዳይተላለፍ ሰዎች ሳይጨናነቁ ትራንስፖርት እንዲያገኙ እንቅስቃሴ ሙሉ በሙሉ የሚቆም ስላልሆነ የመንግስት መኪኖች ይሄንን ድጋፍ እንዲያደርጉ የተወሰነ ሲሆን የግል ኩባንያዎች በርከት ያለ መኪና ያላችሁ በዚህ ወሳኝ ጊዜ የእናንተን ሰራተኞች ከመደገፍ በተጨማሪ ህዝቡን በማገዝ ትብብር እንድታደርጉ መንግስት ጥሪ የሚያቀርብ ይሆናል። ሌላው የሚዲያ ተቋማት በሶሻል ሚዲያም በኮንቬንሽናል ሚዲያም የምትሰሩ የሚዲያ ተቋማት ስለ ቫይረሱ የተሟላ ግንዛቤና እውቀት ይዛችሁ ህዝቡን ማሳወቅ ከሁላችሁም የሚጠበቅ ቢሆንም ከፍተኛ ፍርሃት የሚፈጥሩ ያልተረጋገጡ መረጃዎች በማሰራጨት ህዝቡን ወደ ድንጋጤና ስጋት ውስጥ ከሚያስገቡ ነገሮች እንድትቆጠቡና በእውነተኛ መረጃ ላይ በማስተማር ብቻ እንድታግዙ በታላቅ ትህትና አደራላችሁ ፈልጋለሁ። በእንደዚህ አይነት ጊዜ የሚሰራጩ መረጃዎች በሀገር ደረጃ ፍርሃት የሚያሰራጩና የህዝቡን እንቅስቃሴ የሚገቱ በመሆኑ ሚዲያ ከዚህ አንጻር አዎንታዊ ሚና እንዲጫወት ጥሪ ማቅረብ እንፈልጋለን። ተማሪዎች ትምህርት ቤት ከአንደኛ ደረጃ እስከ ሁለተኛ ደረጃ እየዘጋን ስለሆነ ተማሪዎችና መምህራን በበጎ ፈቃድ አገልግሎት ትራንስፖርት የሚሰጥበት አካባቢ፣ በርከት ያሉ ሰዎች ያሉበት አካባቢ በመሄድ እጅ ማስታጠብና ንጽህና እንዲጠበቅ ሰልፎች እንዳይጠጋጉ ጥግጊት ለመቀነስ በበጎ ፈቃድ ህዝባችሁን እንድታገለግሉ ለእናንተም ጥሪ እናቀርባለን። ከዚህ በተጨማሪ በርከት ያሉ በእድሜያቸው የገፉ ሰዎች ያሉበት አካባቢ ለምሳሌ እንደ መቄዶንያ ያለ ቦታ ጉብኝት መቀነስ፣ ጤና ጥበቃም ከፍተኛ የንጽህናና የሕክምና ድጋፍ እንደዚህ አይነት አካባቢ እንዲያደርግ ማድረግ፣ እዚያም ያሉ አስተባባሪዎች በእድሜ ገፋ ያሉ ሰዎች ከሚጎበኟቸው ሰዎች በቀላሉ ቫይረሱን ተቀብለው አደጋ ውስጥ ሊገቡ ስለሚችሉ ጥግጊትና ንክኪ እንዲቀንሱ ጥንቃቄ እንዲያደርጉ፣ በጎ ፈቃደኞች እንደነዚህ አይነት ተቋማት ያሉበት አካባቢ የጤና ጥበቃ ሚኒስቴር በሚሰጠው አቅጣጫ መሰረት በንጽህናና አንዳንድ ድጋፎች በማድረግ የበጎ ፈቃድ አገልግሎት እንድትሰጡ መንግስት ጥሪ ያቀረበ ሲሆን የወልድ ጤና ተቋም እና ኃላፊው ዶክተር ቴድሮስ ከኢትዮጵያ መንግስት ጋር በቅርበት እየሰሩ ስለሆነ ከእሳቸው በተጨማሪ የጃክማ ባለቤት አሊባባ አፍሪካ ላይ የሚያደርገውን አጠቃላይ ድጋፍ ከኢትዮጵያ ጋር በመሆን ለመስራት የወሰነ ሲሆን ተጨማሪ የመፈተሻ አቅሞች፣ የማስክ ቁጥር ማሳደግ፣ እንዲሁም እንዴት በሽታውን የተያዙ ሰዎች ማገዝ እንዳለብን የሚያግዙ ጽሁፎች ከተለያዩ አካላት በመውሰድ መንግስት በሽታው በዜጎቻችን ላይ የሚያደርሰውን ጥቃት ለመከላከል አቅም በፈቀደ መጠን በተጠናከረ መንገድ የሚሰራ መሆኑን እየገለጽኩ ማህበረሰቡ ከድንጋጤ ከፍራቻ በዚህ አጋጣሚ ያልተገባ ትርፍ
ለማግኘት ከመስራት ይልቅ በተባበረ መንፈስ ተጋግዘን በሽታውን መክታት እንድንችል በዚህ በሽታ የሚሞት ኢትዮጵያዊ እንዳይኖር ጥረት እንድናደርግ በተፈጥሮ ከአቀማመጣችን እንዲሁም ከቴምፕሬቸሩ ከሰጠን ጥቅም በተጨማሪ ባህላዊ በሆነ መንገድ ጉንፋን የምንከላከልባቸውን የቀደሙ ልምዶቻችንን እንድንጠቀም ንክኪ እንድንቀንስ እውነተኛ ትክክለኛ መረጃ ከጤና ጥበቃ ሚኒስቴር ብቻ እያገኘን በዚያ መንገድ እንድንሄድ እያሳሰብን ተጨማሪ እርምጃ መውሰድ የሚያስፈልግ ከሆነ መንግስት በስትሪንግ ኮሚቴው እየመከረ የሚያሳውቅ ሲሆን እስካሁን ባለው ሁኔታ ኢትዮጵያ ውስጥ 5 ሰዎች 3 የውጭና 2 ኢትዮጵያውያን በዚህ ቫይረስ ከመያዛቸው በላይ ለሞት የሚያሰጋ አንድም አደጋ የሌለ በመሆኑ ህዝቡ ጥንቃቄ ከማድረግ ያለፈ የተጋነነ ፍራቻና ከፍራቻ ወለድ አደጋም ራሱን እንዲጠብቅ ለማሳሰብ እንፈልጋለን። አስፈላጊ ሆኖ በሚገኝበት ሰዓት ተጨማሪ መረጃና ኢንፎርሜሽን ለህዝቡ የምናስተራጭ ሲሆን ለጊዜው በእኛ አጠቃላይ አሰስመንት እንዲወሰን የፈለግነው ከዚህ በላይ ያቀረብኳቸውን ሐሳቦች መሆናቸውን ህዝቡ አውቆ ጥንቃቄ ያደረገ ፍራቻን ቀንሶ በሰላም እና በተረጋጋ መንገድ ስራውን እንዲከውን መንግስት ጥሪውን ያቀርባል። እናመሰግናለን።